ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊ ታስራት ዜናዎቹን ነግራችኋለሁ። የሀገር ውስጡን በማስቀደም እንጀምራለን። መንግስት አስፈላጊ የሆኑ የገንዘብና የፊስካል ፖሊሲ እርምጃዎችን እየወሰደ ቢሆንም የዋጋ ንረትን ወደሚፈለገው ደረጃ ማውረድ አለመቻሉን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። ረጅም የአቅርቦት ሰንሰለት መኖር፣ የውጭ ምንዛሬ አቅርቦት ውስንነት፣ የነዳጅ ዘይትን ጨምሮ በዓለም አቀፍ ደረጃ የሚታየው የሸቀጦች ዋጋ መናር እንዲሁም በቀይ ባህር የንግድ መተላለፊያ መስመር ላይ የሚታዩ እክሎች የዋጋ ንረቱን ለመቆጣጠር የሚደረገውን ጥረት እየፈተኑ መሆኑንም ሚኒስትሩ አመላክተዋል። የሚከሰተውን የዋጋ ጭማሪ ለማስቆም አሁንም ቀሪ ስራዎች መኖራቸውን ሚኒስትሩ ተናግረዋል ሲል ካፒታል ዘግቧል። ባለፉት 10 የበጀት ዓመት ወራት ዳይስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ 4.2 ቢሊዮን ዶላር መገኘቱን የፕላንና ልማት ሚኒስቴር አስታውቋል። ይህንን ተከትሎም በህጋዊ መንገድ ወደ ሀገር ቤት የሚላከው የውጭ ምንዛሬ የተሻለ እድገት ማሳየቱን የኢትዮጵያ ዳይስፖራ አገልግሎት ገልጿል። ባለፉት 5 ዓመታት በየዓመቱ በአማካይ ከ4.5 ቢሊዮን ዶላር በላይ በህጋዊ መንገድ መገኘቱም ተነግሯል። እድሜያቸው ለትምህርት ከደረሱ ህጻናት መካከል 35 በመቶ በወቅቱ ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር አስታወቀ። የወላጆች የግንዛቤ እጥረት እንዲሁም የገንዘብ አቅም ማነስ ለችግሩ በዋነኛነት የሚጠቀሱ ምክንያቶች መሆናቸውም ተነግሯል። በመዲናዋ በህጻናት መብት አጠባበቅ ጉዳዮች በርካታ ክፍተቶች መኖራቸውም የተነገረ ሲሆን የትምህርት ጥራት ጉዳይም በችግርነት ተነስቷል። የወላጆችን ተሳትፎ ማሳደግ፣ የመምህራንን ጥራት ማጎልበት፣ የግብዓት አቅርቦትን ማሻሻል እንዲሁም ምቹ አካባቢን መፍጠር እንደ መፍትሄ የተነሱ ጉዳዮች መሆናቸውን ኢዜአ ዘግቧል። በምዕራባዊ ዳርፉር ትልቅ የሆነችውና በሱዳን ጦር ቁጥጥር ስር የምትገኘው ብቸኛ ከተማ ኤልፋሸር በቅርብ ጊዜ ውስጥ በፈጥኖ ደራሽ ኃይሉ ቁጥጥር ስር ልትወድቅ እንደምትችል በሱዳን የአሜሪካ ልዩ መልእክተኛ አስጠነቀቁ። ልዩ መልእክተኛው ቶም ፔሪሎ ፈጥኖ ደራሽ ኃይሉ የኤልፋሸር ከተማን የሚቆጣጠር ከሆነ ዳርፉርን ከማዕከላዊ አስተዳደር ለመነጠል ይሞክራል ተብሎ እንደሚጠበቅ ለቢቢሲ ተናግረዋል። መልእክተኛው በማንኛውም ሁኔታ ውስጥ አገራቸው አሜሪካ ዳርፉር ከሱዳን እንድትገነጠል አትፈልግም ብለዋል። ሩሲያ ከአሜሪካና አውሮፓውያን የአሜሪካ ተባባሪዎች ለሚሰነዘረው ቅስቀሳ ምላሽ ነው ያለችውን የጦር ልምምድ ከቤላሩስ ጋር ማድረግ ጀምራለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደሚሉት የኒውክሌር ጦር ልምምዱ ለዩክሬን ውግንና ካላቸውና የዩክሬን ጦር ሩሲያ በመግባት ጥቃት እንዲያደርግ ለሚወተውቱ ሀገራት ዝግጅት ማድረግ አስፈላጊ በመሆኑ የሚካሄድ ነው ብለውታል። የኒውክሌር ጦር ልምምዱ የቤላሩስንና የሩሲያን ሉዓላዊነት እንዲሁም የግዛት አንድነት ለማረጋገጥ ያለመ ስለመሆኑም ቃል አቀባዩ አያይዘው ተናግረዋል። 838 ቀናትን ባስቆጠረው የሩሲያና ዩክሬን ጦርነት ቤላሩስ ለሩሲያ ጦር ምቹ መደላድል እንዳላት የሚነገር ሲሆን የአሁኑ የጦር ልምምድ ለሁለተኛ ጊዜ የሚከናወን ነው። የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።